እግዚአብሔር ሰው መነሳት አትችል አዎ ለመራመድ ስል አልችልም እንደዛ ሽምድምድ ያረጋሻል ሽምድምድ ከዛ ቆሜ በግድ ቆሜ ከዛ ለመራመድ ማን ነው ይዘሽ መጣውሽ እናቴ ጋር ነው የመጣው እናቷ እናቷ ስጋ ማን ነው ስሟ ማስረሻ ማስረሻ እናቷ ማስረሻ ልጅ ይዘው ነው እቺ ልጅ እሺ መራመድ ይቸግራታል መሄድ አትችልም በቃ ሽብልብል አድርጎ አስቀምጧታል ስንት ጊዜሽ ነው እንደዚህ ሆንሽ እህቴ ከጀመረ 2 አመት ይሆነኛል ግን አሁን 9 ወር ሙሉ በቃ ተኝቻለሁ በፊት ታኛለሽ አሁን አምናለሁ የእግዚአብሔር ሰው ኦኬ ማን ተላምጡልኝ ማዲና ቮስ ያክላ ፕሪዲያ መጎናጸፊያ ሆሎ ለጌታ ክብር ganae እግዚአብሔር ቅባት በዚህ አለ አሜን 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 ታያለሽ አሜን ላለው እግዚአብሔር ሰጥቶ ኢየሱስ ወለልሽ ማለ ኢየሱስ ክብር አንሳት ብድግ አርግና ተነሽ ቆሚ ተራመጂ ተበደጃ ተራመጂ አስያ አት አት ወለድ ለጌታ ክብር አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ ተራራዬን አዶናይ ሸለቆዬ ሞላ ባህሩ ከፈለ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ ተራራዬን አዶናይ ሸለቆዬ ሞላ አይ አይ እዚህ ግባዬ ሰው አለ ግን አይ ቲንክ ሰው አለ ወይ ነበር እዚህ ተራመጂ ስሚ ወገብሽን ፈትቻለሁ እግርሽን ፈትቻለሁ አሜን ለዘጠኝ ወር ተነስተሽ አታቂም መገላበጥ ብቻ ነው በቃ እግዚአብሔር ሰው መገላበጥ ብቻ ነው እዛው ላይ መንከባለ ስለዚህ 9 ወር የተሳሰረ ግር ነው ግን እግዚአብሔር አምላክ ዛሬ ፈትቶሻል ተራመጂ የሚራ ይልታችን ተባለ ጌታ ለኢየሱስ አደረገልኝ ታምር አው እግዚአብሔር ሰው ቁጭ ብለሽ ትበያለሽ ዘውተኛለሽ ትበያለሽ እኔ ምን አይነት መምነው ላለሽ ትራመጂ ትንፋሽ አጥርሻል ኢንዱራንስ የለም ጌታ ይባረክ ይሄ ሚራክለስ ዌት ሎስ ነው የምናገረው ተአምራታዊ የሆነ ኪሎ መቀነስ እሺ አሜን አሜን ስቡን አቀለጥኩት አሜን አሜን ታያለሽ አሜን ላለ እግዚአብሔር ሰው ይሄ የኢየሱስ እጆች ናቸው አሜን ዳሰውሻል አሜን ተራመጂ ነጻለሽ እሺ ኮራዘና ብለሽ አሜን ማንም እንዳትይሽ ተራመጂ እሰይ ባለ ኢየሱስ እሰይ ጸላቴ ተብዬ ሃሎ ተ ደጋሚ ተብዬ ሃሎ ተ አይዞሽ አሜን ዘጠኝ ወር ቤትሽ ተዘጋና ተቀመጥሽ አዎ እግዚአብሔር ሰው ጎረቤት ሁሉ ቤት ነው መጥቶ የሚያዩሽ በቃ አሁን በፊት ያነ ከሱ ቸርችም ሲሄድ ትንሽ እንትን ይለ አሁን በኮሮና በመጸለይ ምናምን መሄድ አልት በቀዛኔ እዛው ተቆላለ እግዚአብሔር ሰው አዎ ከዚህ በኋላ አሁን ክስኔጅሽን ከተሽ ማኑቭራሺ ካላቡራ ዲያማ ወደ ቸርች ማማ ነይ እስቲ ማማ ታለቅሳለች ሉካታ ሎክ ማማ እያለቀሰች ነው ማማ ለምንድን የምታለቅሽው ምንም ሳታቀ አቤት ድግና በልጅነቷ አሁን ምን ተሰማሽ ደስ አለሽ
እስቲ ልልታ ስልስማ ልስማ እስማ እልልታ እልልታለሽ ትችያለሽ እልልታ እልል ማለት ትችያለሽ እልላትችም አንቺም ያምሻል ምን ስትንትና ታወራ ሰሞኑን ትለኛለች ልናገር ስል ይከለክለኛል አንቺም ያምሻል አግሪ ያዘሽ አፍሽን ያዘሽ ሲክፈች አፍሽን አይ ማማ ያዛት ጂሰስ ኔም በኢየሱስ ስም ማማ ስምሽ ማን ነው? ማስረሻ ኢየሱስ መስከረ አፍሽ ተፈቷል ለጌታ ክብር ስጪ ነይ ቀፈያት ልጅሽን ልጅሽን ቀፈያት እግዚአብሔር ይባርክ ክብር ጌትዬ ክብር አባ ተናት ዛሬ ክራይ ካባ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ